የክፍል አራት ትዕይንት ሲጀምር ሎክ ከእንቅልፉ ሲነቃ ጫማው ወልቋል። ሰዎች ግራ ተጋብተው ይሯሯጣሉ። ሎክ ከሐሳቡ ሲመለስ የዋልት ውሻ እየጮኸ ነው። ማይክል ልጁን ረዝም አስብለው ሲለው ምን እንዳየ አላውቅም ይለዋል። እነቡንም ድምፁን ሰምተው ሲነሱ ማይክል ይቅርታ ይላቸዋል። የተኙት ሰዎች መነሳት ይጀምራሉ። አውሬውም ሲያንኮሻኩስ ይሰማሉ። ኬት ምንድን ነው አለች። ክላሪ እዛ ውስጥ የሆነ ነገር አለ ትላለች። ሰይድ የወደቀው አውሮፕላን ውስጥ ያሉት ሞተዋል አለ። ጃክ ከኪሱ ባትሪ አውጥቶ ጄምስ፣ ኬት እና ሰይድ ሆነው ወደሚንኮሻኮሸው ፍጥረት መጠጋት ጀመሩ። ጄምስ ባትሪውን እንስሳው ላይ ሲያበራ እሱም ወደ እሱ ሲመጣ መሮጥ ጀመሩ። ሌሎቹም ሰዎች እንደዛው። ነገር ግን እንስሶቹ ወደ ጫካው ይገባሉ። ቻርሊ ምንድን ናቸው አለ። ሎክ አሳማዎች ናቸው ይላል። ጃክ የቻርሊን ቁስል እያከመ ሊበሉ ነው የመጡት፣ የሞቱትን ሰዎች ማስወገድ አለብን ይላል። ሰይድ ከሀያ በላይ ይሆናሉ፣ ያለ አካፋ በምን እንቀብራቸዋለን ሲል እናቃጠላቸዋለን ይላል። ኬት ሰዎች እኮ ናቸው አለችው። ጃክ ሰው መሆናቸውን አውቃለሁ፣ በአውሬ ከሚበሉ ቢቃጠል አይሻልም? መጥፎ ነገር ሊመስላችሁ ይችላል፣ ግን ሞተዋል። እናም ለመኖር ስንል እናቃጥላቸዋለን ይላል። ሴድ አንተ የምትለው ነገር እውነት ሊሆን ይችላል፣ ነገር ግን እነዚህ ሰዎች እንዴት እንደሚቀበሩ ለመወሰን ፍላጎታቸው፣ ሃይማኖታቸው መታየት አለበት ይላል። ጃክ የእነዚህን ሁሉ ሰዎች ሃይማኖት ለማወቅ ጊዜ የለንም፣ ከመንገዱ 1000 ማይል ርቀት ላይ ተከሰከስን። እነሱ በተሳሳተ ቦታ እየፈለጉን ነው። አሁን 4 ቀን ሆኖታል፣ ግን ማንም አልመጣም። ነገ ጠዋት ሁሉም ሰው ደረቅ እንጨት ሰብስቦ እንዲቃጠል እናደርጋለን አለ። በንጋታው ኬት ሰይድን ትናንት ማታ ያልተኛሁት እኔ ብቻ ነኝ ስትለው እንጨት ከመሰብሰብ ይልቅ የተሻለ ነገር አለ ይላል። ኬት ከጃክ ጋር አልተስማማህም ማለት ነው፣ ግን ምን እየሰራ ነው አለችው። ሰይድ ስለዚህ ነገር መናገር አልችልም፣ መስራትና አለመስራቱን አላረጋገጥኩም ይላል። ኬት ስርጭቱን ለማገናኘት እየሞከርክ ነው ብላ ጠየቀች። ሰይድ ፈረንሳዊቷ ሴትዮ ያስተላለፈችው ንግግር ለ16 ዓመታት ከተጫወተ ደሴቱ ላይ የኃይል ምንጭ መኖር አለበት ሲላት ልናገኘው እንችላለን አለች። ሰይድ በመላምት ልናገኘው እንችላለን፣ አንቴና እየሰራው ነው፣ ከዛም በደሴቲቱ በተለያየ ቦታ ላይ አስቀምጬ ምልክቱን እናገኛለን አለ። ኬት ምን ልርዳ ታዲያ ስትለው ከዚህ ደሴት ለመሸሽ ፈልገሻል ይላል። ዋልት ወደ ሎክ ሲሄድ ማይክል ወዴት ነው ይለዋል። ዋልት ሎክን ምን እንደሚሰራ ልጠይቀው ነው አለ። ማይክል መጀመሪያ እንጨት በመሰብሰብ አባትን አትረዳውም፣ ሎክ እኮ ከህፃናት ጋር መሆን አይፈልግም ይለዋል። ጄምስ ደግሞ ከሃርሊ ላይ ምግብ ወስዶበት ይጣላሉ። ጃክ መጥቶ ያገላግላቸዋል። ሃርሊ ምግቤን ወሰደብኝ ይላል። ጄምስ የኔ ነው አለ። ጃክ የቀረውስ ምግብ ብሎ ጠየቀ። ሃርሊ የተረፈ ምግብ የለም በልተነዋል አለ። ጃክ ሁላችሁም ተረጋጉ ሲል ሰይድ እዚህ ደሴት ላይ ለመኖር ብዙ የምንበላቸው ምግቦች አሉ ይላል። በመሃል ሎክ ጩቤ ይነዝርና ይሰከዋል። ከዛም እናድናለን አለ። ኬት አውሮፕላን ውስጥ እንዴት ጩቤ ዘገባህ ስትለው አታልዬ ነዋ ይላል። ጃክ ጥሩ አላሚነ ማን ልበል ይለዋል። ማይክል ሎክ ይባላል አለ። ጃክ እሺ ሚስተር ሎክ ምንድን ነው የምናድነው አለው። ሎክ በደሴቲቱ ላይ የዱር አሳማዎች እንዳሉ አውቀናል። ትናንት የመጡት 100 ወይንም 150 ፓውንድ ይመዝናሉ። ማለትም እናታቸው እዚህ አካባቢ ናት። ኃይለኛ ጥርሶች አሏት። የሚቀርባትን ሰው ታጠቃለች። ስለዚህ እሷን ለማዘናጋት አንድ መንገድ አለ ይላል። ጄምስ ጃክን ጩቤውን ለምን ሰጠው ሲለው ካንተ መቼም የተሻለ ሀሳብ አለው ይለዋል። ጄምስ እናንተ ሶስታችሁ ጫካ ገብታችሁ በጩቤ ልታድኑ የማይሆን ነገር ነው፣ እንደዚህ አይነት ነገር ሰምቼ አላውቅም ይላል። ነገር ግን ሎክ ሌሎች ጩቤዎች እንዳለው ያሳያቸዋል። ትዕይንቱም ወደ መጀመሪያ ይወስደናል። ለኮሎኔል ሎክ ተደውሎ ኢላማ ያደረግነው ቦታ ተገኝቷል፣ ጉዞ ለ13 ሰዓት ነው ይለዋል። ሎክ በተለመደው ቦታ እንገናኝ ሲለው የሎክ ስራ አስኪያጅ ራንዲ ዛሬ የተደረጉትን የቲፒኤስ ሪፖርቶች እፈልጋለሁ፣ ደግሞ በስራ ሰዓት የግል ጥሪዎችን አታደርግ ብሎ ትሄዳል። ወደ ባህሩ ስንመጣ ኬት ከሎክ የተሰጣትን ጩቤ ይዛ ጃክ ይመጣና አሳማ አዳኝ ልትሆኝ ነው ይላታል። ኬት ለመጀመሪያ ጊዜ የአሳማ አደን ያለው ማን ነው ስትለው፣ እስቲ ንገሪኝ፣ ሁልጊዜም ጉዞ አለ ሲባል ለምንድን ነው ለመሄድ የምትነሺው? ምን እንደሚያጋጥምሽ ታውቂያለሽ አለ። ኬት አላውቅም፣ ደግሞም አንተም አታውቅም ትለዋለች። ጃክ አዲሱ ጓደኛችን እንዴት ነው ሲላት፣ የሚሰራውን የሚያውቅ ይመስላል አለች። ጃክ አንቺ አንድ ቦታ መቆየት አትወጂም፣ የምታሳስብኝ ለዛ ነው፣ ግን ለምን መሄድ ፈለግሽ ይላታል። ኬት ሰይድ ይህንን ነገር ሰጥቶኛል የምልክቱን ምንጭ ለማግኘት አለችው። ጃክ እና ለአደኑ ስቲ አይደለማ መሄድ የፈለግሽው ይላታል። ኬት እኔ ስጋ አልወድም አለችው።
والت عباتون اني ما برياتشو لير سيلو ايهونم بلو سانيني ملكتنا يكرتا اني ودا عدن لهيرنو اشي كالشين لجين تابكي لين يني سم مايكل نو يالا بملكتي غلز اللاتال سان تسمع مالج والت اني موغزي تعرف اللقم سيلو ايات تكبت انجدي بلو تهيدال سان والتن بكورينيا ستان نقرو سايقابو اندفع لكشي لاتال تلاري ودا جاك تتقطا يهن النقر اند تايلين ابره يهون سو اقين توتنو يقاب تشاورقتنو انا كاني هوالان ابره يتكمتو تاليج جاك عالقبانيم تاديا من لادر قسيلات سألوت برنا در قلات شو لموتو سووه تشاليج جاك اي على سبم ميلاتال تلاري سمو تشاچون يهت اران بنسالي اللات شو تلواليج جاك على سبم مالكوشي لاتال تلاري اشين يادر قوالوالجو بون روزن تملكتو لهتو يجي سيد كاكدم جم رو تاكمت عالج بالوا اوروپنا نوستن ابباره هجيلان ناقراتي لال لوك بچوبي دوك كيف اللقال انا سرو تنقلوال مقبات چوني مياغنيوت قوف رونو كزام زافوني تشاشالو على مايكل اشي يهنو اللو يمت ناقران لامندنو سيلو درسنا ليلوال بليلا وكول چارلي اصول ليوس دسيل شانون تمتعنا سلام يمت سارو ناقران لبلات ايكج چارلي اي من مال سرام انچيس من تساري اللي شاله شانون زور زور يالكو نبره ابراهين تمت اللي ستلو اوي لنهي دالو شانون عند تياكي اللي تييكه اسامات مرت چلال اللي حالجو چارلي اياتي عندان ديزون يهير نبره يميو قون نگر استمرونيال اچلال اللي حاله نجاك انچات يسب السبو بون بچون سلتك امتا چو روز يمي بلا مالو سرچم هيدا هن نگراتي لوال جاك لامنني اناغرات الله سايكاتريست ايدلو راس اناغرات سيلو هيواتوان انتنا دانكوبلو جاك وانا يمتلبسون يزو يهدال استاوشين كاني غون نبر يتكمشو سلانشي كلهم سو تچنقوال بتشاشم مون كفلكش يهون جن راسشين طبقي انا موهاتجي ماوراتم كالفلكش زم بلان نكمطالن يلاتال بتمساساي كيت مايكلن لجي يهنن نغر انديت توطاو ستلو كاني يتشاله نو ناتو كولا سامن بفيت اسكاموتو تشبك جيزي درس يهواتو عقال عالنبركم واللفوت ولتا متات بسير نيوست ينورو نبره انشيس با اوستراليا من تساري نبر بلو تاييك لوك زنبالو كوي بلو كاسي يالا مرة مدي جمرال نگرگن عساماو سايد تاسب مايكلن باك اندو غفترو تعملتال تأيين توم كزا لوكو دمي سرابت بيرو هيدال قوادنيو تاچاو تنجي وتادروچه كتاناو نالفو تالي لوال لوك تاقسن دقمو مري كونو چگروي لوال بمهال راندي متانا استي سلا مري استمرن فايلن عم ببيو نبره انتا كولوني لايد اللهم سيلو جواتا يتجاوتن اكونو اني لزنانا لوتانو اسقدمي بوتاي جالو يلوال وادنيو لتيرنو جن لهيلن نقرهاتا ليلوال راندي مندنو نقرو ميستما لهندي انتا يأقر قزوارقه لتدن استينكا كنزي وست اندونا مادرق عتشلم يلوال لوك نورمالي ميبال سو اقرو تاكورتو يأيفرسن تراراو التوال لمن ميبال اتافان توصلوهن نواله راندي انتم سلا اتافان تا اياسب كنو ستاسك بلو يهيدال ودج اكو سن ملس كيت مايكلن اياردج لوك تنسا يزنو نير ستلو اشي هيلان يلاتال كيت هيلان نيالكو تساستها اللالتشو لوك عساماو وريتنه دواله كيت مايكل تاقورتوال وده كامبو انمالسو تلاللتش لوك عانشيزا شويجي اني عساماو نقلو اللو بلو منقادون قدتله چارلي نا هارلي داقمو عسالة مادن ايامو كارونو هارلي مياس سلال چاله بانددت وهاون مانبرا چاكي جمرال چارلي انيم لموكر بلو اسوم ليزال چالم تلاري داقمو سيدن يان تسمي اللبت بوستا اغين چالو بلا ستتشو كوستوم فوتو اغنيال روز لجاك برناند بالبيتي وليم برارارا ايالن اجو ابتال انام يقاب چاك اللبتون ياسي زنيال ني داقمو انجتي لياس روالو ارو بلانو لايال كن بالي كمتا تبيا كفل اسكي ملس درس عبرش ننيالكو اهون بالدايد اللهم مالتشو جاك داق اللالو لتابار رينيات تشيم ازي بتشاشم مكامت اللبشم سيلات انت بتعم ترسونا لسو يمتاسب لزيهم دوكتر نهالتشو بتمساساي لوك يهيدا يالا تأيينتو وده مجمريو هيدال لوك كيلنگار يمفلقون نگر مارراق چلالو على هيلن دستنياني لان تالتشو لوك غنا مش نگركوش يمجمريون ياغر قزو تاستاوش يالش بزي سامنت مچ الرشا وده اوستراليا ابرالو انام هلت كيت غزي چالو سيلات اني كدن بنيه غار موتا تالچلم مالتشو لوك اني دنبنياش بچانن يلاتال
ኤለን ይሄ ኖርማል አይደለም ብዙ የምታወራ ከሆነ ሌላ 89 ዶላር አስከፍልሃለሁ አለችው። ሎክ ሄለን ይላል ግን ስልኩ ይዘጋል። ኬት ማይክልን ደግፋ ይዛ ይሄደች እዚህ ጋር ንረፍ ብላ ሰይድ እንዳዘዛት ዛፍ ላይ መውጣት ጀመረች። አንቴናውን ለመስቀል እየሞከረች እያለ ያልታወቀ ፍጥረት ድምጽ ሲያሰማ አንቴናው ከጇ ላይ ይወድቃል። ሎክ ደግሞ ከፍጥረቱ ጋር ፊት ለፊት ይገናኛል። ባህር ዳርቻው ጋር ጄምስ ክላሪን ቦርሳ አግኝቼ ነበረ ውሰጂ ይላትና ይሄዳል። ዋልተሰንን ምንድነው ያሹ ሲላት እሷም በምልክት ጥርስ መፋቂያ እንደሆነ ታሳየዋለች። ኬት ማይክልን ይዛ ስትመጣ ሃርሊ ይቀበላታል። ዋልትም ወደ አባቱ ይሮጥና እግርህን ተጎድተ ነው ይለዋል። ማይክል ይሻለኛል አለው። ጄምስ ኬትን አዳኟ ተመለሰች ይላል። እሷም ዝም በለኝ አለችው። ዋልት ሚስተር ሎክ የት ሄደ ብሎ ጠየቀ። ቡን ለእህቱ አደኑ ጥሩ አይመስለኝም መላጣው ሰውዬ አልመጣም ይላል። ሻኖን ምግብ ይዘው አልመጡም ስትለው የተናገርኩትን አትሰሚም እንዴ ሰውየው ሞቶ ሊሆን ይችላል አለ። በመሃል ግን ቻርሊ ቃል በገባሁት መሰረት አሳ ይዤ መጥቻለሁ አለ። ቡን ለምን በዚህ ሰው ላይ ትጠቀሚበታለሽ አለ። ጃክ ሮዝን ፀሐይ ከገባች በኋላ የሞቱትን እናቃጥላለን ስትለው እሺ እመጣለሁ ብላው ከተቀመጠችበት ያነሳትና ስለ ባልሽ የምትናገሪው ነገር አለ ይላታል። ሮዝ ባል ያልሞተም አለች። ጃክ ባልሽ በአውሮፕላኑ የጅራት ክፍል ነበረ፣ በጅራቱ በኩል ያሉ ሰዎች ጠፍተዋል ሲላት እነሱም እንደኛ እያሰቡ ይሆናል አለች። እናም አንድ ሙሉ ልብስ የለበሰ ሰው ይመለከታል። ሮዝ አትመጣም እንዴ አለችው። ጃክ ሮዝን አይቶ ወደ ሰውየው ሲዞር እንግዳው ሰውዬ የለም። ኬት ደግሞ ለሰይድ አንቴናው እንዳልሰቀለችው ትነግረዋለች። ሰይድ እንደገና አስተካክለዋለሁ ግን መበየጃ የለኝም ለጠየቀኝ ሁሉ መዋሸት ነው ያለብኝ ብሎ ይወረውረዋል። በመሃል ጃክ ኬትን ጠርቶ ደህና ነሽ ይላታል። ኬት ሎክ ጠፍቷል፣ ያልታወቀው ፍጥረት ወደ እሱ ነበረ የመጣው አለች። ነገር ግን ጃክ በድጋሚ ከጫካው ገባ ወጣ ሲል ይመለከታል። እናም መሮጥ ይጀምራል። ወደ ጫካው ሲገባ ሎክ የገደለውን አሳማ ይዞ ይመጣል። ምሽት ላይ ክላሪ የሞቱትን ሰዎች ስም እየተናገረች ያቃጥላሉ። ቻርሊ ደግሞ ተደብቆ እጹን ይወስድና ወደነ ክላሪ ይመለሳል። ኬት ጃኬት አለ ስትለው እንዳላየው በምልክት አሳያት። ማይክል ሎክን ጥሩ ስራን የሰራኸው ግን ወደ አንተ የመጣው ፍጥረት ምንድን ነበር አይተኸዋል ይለዋል። ሎክ አላየሁትም ሲለው ትዕይንቱ ወደ መጀመሪያው ይሄዳል። ተቀባዩ ሎክን እዚህ ያለው የእግር ጉዞ በፓርክ ውስጥ ብቻ አይደለም ይለዋል። ሎክ ማንን እንደምታወራ አታውቅም፣ ምን እንደሚፈጠር አውቃለሁ፣ ካንተ የበለጠ አውቃለሁ እያለ መጨቃጨቅ ይጀምራል። ሳይስማሙም ይቀራል። ሎክ ጥለኸኛ አትሄድም እያለ ዊልቸሩን ይገፋል። እናም እጣ ፈንታዬ ነው አትችልም አትበለኝ አለ። ነገር ግን ጥለውት ይሄዳሉ። አውሮፕላኑ ከተከሰከሰ በኋላ የሎክ እግር መራመድ እንደቻለ ያውቃል። ጫማውንም አጥልቆ ከወደቀበት ሲነሳ በመጀመሪያው ክፍል እንዳየነው ጃክ እርዳኝ ይለዋል። ሎክ ዊልቸሩን ሲመለከት ሎስት ክፍል 4 አበቃ። ላይክ በማድረግ ያበረታቱን፣ ሰብስክራይብ ሲያደርጉ ሄናን ይቀላቀላሉ።